ጤናስጥልን የተከበራችሁ ተመልካቾቻችን ሰላምታችን በእያላችሁበት ወደ እናንተ ይድረስ ብለናል። ይህ የባህር ዳር ከተማ አስተዳደር ካሜራ ብዙሃን መገናኛ ድርጅት ጋር በቴሌቪዥን ክፍሉ ወደ እናንተ የሚደርሰው የጣና ፈርጥ መሰናዷችን ነው። ያብሮነት ቆይታችሁ ከኛ ጋር እንዲሆን እየጋበዝ ቀዳሚው ዳደረግነው የጣና ፈርጥ መረጃችን ስናልፍ የባህር ዳር ከተማ አስተዳደር አዲስ ከንቲባን ሹማለች ይለናል። የባህር ዳር ከተማ አስተዳደር ምክር ቤት ላለፉት ጊዜያት ባህር ዳርን በከንቲባነት ሲያገለግሉ የነበሩትን አቶ አየነ ብላይን በአቶ ሙልቀና አየው ቀይሯል። አዲሱ ከንቲባም ከሥራ ባልደረቦቻቸውና ከመላው ከተማ ማህበረሰብ ጋር በጋራ ቅርብ ጊዜያቸውን ሰርተው የከተማዋን ህዝብ ተጠቃሚነትና የባህር ዳርን ገጽታ ለማሳደግ እንደሚሰሩ ነው የተናገሩት። ከሁሉ አስቀድሜ የባህር ዳር ከተማ አስተዳደር ከንቲባ ሆኜ እንደሰራ በተከበረው ምክር ቤት ስሾም ስለተሰጠኝ እድል ወይም ኃላፊነት የሰማኝን ከፍተኛ ደስታ እየገለጽኩ ለወደፊቱ የባህር ዳር ከተማ ምክር ቤትና የባህር ዳር ከተማ አስተዳደር ነዋሪዎች ድጋፍ እንደማይለየኝ በመተማመን ነው። ከተማችን በተፈጥሮ የታደለች የጣና ሐይቅን ታላቋ የአባይን ወንዝ ተንተርሳ በአካባቢው ያሉትን የጣና ገዳማትና ሳባይ ፏፏቴን ጋር ተጎራብታ በመኖሯ በየጊዜው ውብነቷንና ለምለምነቷን የጣና ፈርጧን ባህር ዳርን ለመጎብኘት የሚመጣው የሀገር ውስጥና የውጭ ሀገር ቱሪስቶች ያደንቋታል፣ ይወዷታል። ይህ የተጀመረው ለውጥ ሰላማችን፣ ልማታችንና ዲሞክራሲ ስርዓታችን ግንባታችን የበለጠ በማጠናከር ህዝባችን ተጠቃሚ ለማድረግ የባህር ዳር ከተማ አስተዳደር የበኩሉን ከፍተኛ ድርሻ ለመወጣት በትጋት የሚሰራ መሆኑን ለመግለጽ እወዳለሁ። በተለይም በባህር ዳር ከተማ የስራ አጥነትና የወጣቶችን ተጠቃሚነት የከተማዋን መሰረተ ልማት እንቅስቃሴ ፈተናዎችን በመፍታትና የዜጎችን የመኖሪያ ቤት ችግር ማቃለል ባለፈም ህገወጥ ስርዓት ማስያዝና የሰነድ አልባን ባለይዞታዎችን ማረጋገጫ መስጠት ለአዲሱ አመራር የቤት ስራዎች ናቸው ተብሎ ይጠበቃል። የከተማችን ነዋሪዎች በየጊዜው የሚያነሱትን መልካም አስተዳደር ችግሮች ለቅሞ ይዞ ህዝቡን ባሳተፈ መንገድ ለመፍታት አመራራችን ከምንጊዜውም የበለጠ ትጋትና ወኔ የሚሰራ መሆኑን ላረጋግጥላችሁ ፈልጋለሁ። የተከበረው ባህር ዳር ከተማ ምክር ቤት የሚያደርግልን ድጋፍና አቅጣጫ ከልብ በመቀበል በባህር ዳር ከተማ አስተዳደር ነዋሪዎች ተጠቃሚ የሚያደርጉ ስራዎችን ለመስራት ዝግጁ መሆናችንም በእኔና በከተማ አስተዳደሩ ካቢኔ ስም ወይም ከንቲባ ኮሚቴ ስም ላረጋግጥላችሁ ፈልጋለሁ። የመልካም አስተዳደር ችግር ኪራይ ሰብሳቢነትና ሙስና ስራጥነት ያማረረው ህዝብ በተለያዩ መንገዶች ሲያነሷቸው የነበሩ ጥያቄዎችን አለመፍታታቸውን ተከትሎ የተቀሰቀሰ ተቃውሞ ውጤት ነው። በመሆኑም የዛሬ ባህር ዳር ከተማ የመልካም አስተዳደር ችግሮች ስራጥነት፣ ኪራይ ሰብሳቢነት የሚታይባት ከተማ በመሆኗ ህዝቧ በባለቤትነት በማሳተፍ ችግሩ እንዲፈታ ጥረት ማድረግ ይጠበቅብናል። አሳብ ስቴት ካላችሁ በ0582293 የስልክ መስመራችን እንዲሁም ኤቲቪን በማስቀደም በ8200 መልእክት ታደርሱን ትችላላችሁ። ቀጣዩ መሰናዷችን የሚሆነው በባህር ዳር ከተማ ባለፈው ሳምንት የቀረበው የንጹህ መጠጥ ውሃን ችግር የሚመለከት ህዝባዊ ውይይት ይሆናል። ይህን ክፍል ሁለት መሰናዶ እንዲያዘጋጅተናል። ያብራሩት ቆይታችሁ እስከ ዝግጅታችን ፍጻሜ ከኛ ጋር እንዲሆን አሁንም በድጋሚ መልካም ቆይታ። ውሃ ምርት ክትትላችንን ደካማ ነው መውሰድ አለብን። ያለችውን ውሃን በፍታውነት ለማሰራጨት ችግር አለብን። ገምግሙን፣ የቱ ላይ ነው ችግሩ? ማን ነው ችግር ፈጣሪው? እንገማገም። የብቻ አይደለም የአገልግሎት አሰጣጣችንም በጣም አንድ ሰው ብዙ ጊዜ ስንመጡ ከጽፈት ቤት ስትመለከቱ ጽፈት ቤት ድረስ እንኳን ለማስተናገድ የት ቢሮ እንደሚገባ በጣም ግራ የሚያጋባ ነገሮች ያየነዋል። ህገወጥ ስራዎች ላይ ከፍተኛ ችግሮች አሉ። የመብራት ችግር ደግሞ በጣም ከባድ ነው። ያው ታውቁታላችሁ፣ ማሽኖቹ የሚንቀሳቀሱት በመብራት ነው። መብራቱ በወረፋ ይጠፋል። ሲደመር ደግሞ ኃይል ስለሚፈልጉ በወረፋ ባልሆነበት ቀንም ጠፍቶ በሚያድርበት ጊዜ ህብረተሰቡን ትንሽ ያው ለምሳሌ ህዳር 11 ዛሬ ብታዩ 2-3 ቀን ትናንትና ማታ ጀምሮ ነው ብልጭ ያለውና በጣም ከባድ ነገር ነው ያጋጠመንና ይሄ መብራቶች ችግሮችም አሉ።
ብክነት የብክነት ችግር አለብን ብክነትን ያለመቆጣጠር እንደ ትልቅ ስራ ይዘን መረጃዎችን አጣርተን ለመሄድ ነው ዝግጅት ያደረግነው የውሃ ጥራት ላይም ከህብረተሰቡ ጋር መፈጸም እንዳለብን ከዩኒቨርሲቲው ጋር መፈጸም እንዳለብን ካልሆነ በስተቀር ችግሮች እንዳሉ የግባት አቅርቦት ችግሮች ውዝፍ ላይ ተሰብሳቢ ላይና መደበኛ ገቢ ላይ ያሉትንም አካተን የተለያዩ ምክንያቶች ተወዝፈው የቆዩ አሉ የቅንጅት ችግርም አለብን መንገድ በዚህ ይሰራል ውሃ ይፈሳል መብራት በዚህ ይሰራል ውሃ በቃ ስለዚህ በጣም ከባድ ነውና የቅንጅት ሁኔታው እንዴት እንፍጠረው የሚለው ትንሽ ያስቸግራል ይዋ ከፍያን አልከፍልልኝ ያሉ ባለሀብቶች ናቸው ተብሏል አሁን ለመሆኑ ይሄ ባለሀብትነት ከማን ነው የመጣ አኔ መሰልና ሀሶ ጓደኛዬ ከህቴ እኮ ነው የመጣ ሲሆንም እገዛ መደረግ አለበት ፈርታችሁ ዳር ለዳር ይያላችሁ አልከፍልን አሉ ብላችሁ ብትሉ በእውነት ያሳዝናል ህግ የለም እንዴ ህግ እኮ አለ በላሚራ ዘግቶት ሄደ በላሚራ ሌላውን አርጎት ሄደ በወቅቱ ይንማረግ አልቻለም ነው የምትሉት ሲመጣ ለህግ አቀርቦ ተገቢ የሆነውን ቁጣት ቀጦ ወይም ቆርጦም ቢሆን አስተካክሎ ሌላ ማለት ፍታው የሆነ ይዋ ክፍፍል ፍታው የሆነ ሁኔታዎች እንዲፈጠሩ ይደረግ ፋብሪካዎች ላይ በሚናይበት ጊዜ ብዙ ውሃዎች ይባክናሉ ቀደም ተቆም ተደርጓል በባህር ዳር ዩኒቨርሲቲ እነዚህ መደረግ ያለባቸው የራሳቸውን ጉድጓድ ቆፍረው ህብረተሰቡ ከውሃ እንዳይቸገር ይህንን ደግሞ ጥሩ አሳይመንት ሰርቶ ጥሩ ሁኔታ እነዚያን አግባብቶ በራሳቸው እንዲቆፍሩም ቢደረግ የተሻለ ነው በውሃ ጽፈት ቤቱ በኩል ድጋፍ የተጠየቁ ድርጅቶች ተብሎ አሁን የተነሳለ ባህር ዳር ዩኒቨርሲቲ ምናምን ፕሮጀክት አርጋችሁ ባህር ዳር ዩኒቨርሲቲን ጠይቃችሁም ቢብሏል ወይ አይ ቲንክ አላረጋችሁ እርግጠኛ ነኝ ባህር ዳር ዩኒቨርሲቲ ብዙ ፈንድ አለ ኮሚኒቲ ሳፖርት ፈንዶች አሉት እነዚህን ብር ለማምጣትና የከተማውን ውሃ ድጋፍ ለመስጠት ለራሱም እንደ ተቋም በቂ ውሃ ለማግኘት ድጋፍ ብትጠይቁ ቢሚል ያለ አይመስለኝም ግን የድጋፉን አይነት በፕሮጀክት ደግፎ ማቅረብ የሚጠይቅ ይመስለኛል መንገድ ላይ በጣም ትልቅ ችግር ያለው ቀጥታ መብራት ይሄዳል የሚፈልገውን ቆፍሮ አሁን እንትን ቆርጦ ይጥላል ዝም ይባላል ሌላው የእንትን ጉዳይ ደግሞ የመንገድ ጉዳይ ደግሞ መንገድ ስናይ መንገድ እንዳለ በሙሉ ብትስጥስ አድርጎት የሚገርማችሁ ነገር እኔ እውነቴን ነው እንደምሳሌ ላቀርብላችሁ 3700 ብር ከፍዬ ዝም ብለም ይቆረጥ ነገር አይደለም ካሳም ሊተሰጠው ይገባል ያህብረተሰብ ውሃ ላይ ከፍለን አገባን እኛ ደግሞ እንደገና ተቆረጠ እንደገና ደግሞ አሁን ደግሞ ተገምቶ ደግሞ አሁን እናገባ ተደረገ ይሄ ጥሩ አይደለም ህብረተሰቡ እየተበደለ ነው የዚህን ህብረተሰብ ነገር ደግሞ እናንተ ልታዩለት ይገባል ሁለተኛ ውሃ እንደዚህ ያዘጋው ዘግ ተማስቀመጥ ህብረተሰቡን ተሎ ብሎ አለማየት ዛቦታ ላይ ተቆረጠ ያኔ ተቆረጠው ሀቅ ቅድሚያ መሰጠት መቻል አለበት ተቆረጠ ሌላ ማራ የሚፈልግ መቻል አለበት ያቺን ቦታ ሄደ ታሽጋለ ዝም ለማስቀመጥ ይሄ እኔ ለወደስተፊቱ ምናልባት ጥሩ አርጋችሁ ብታዩትና አማራጭ መንገድ ማየት ቢታይ ጥሩ ነው በሁሉም ከተማዎች ስለማይ ነው 10 የውሃ ጉርጓዶች አሉ ብለን እናስብ እነዛን 10 ጉርጓዶች መብራት ኃይል ምናምን ይያልነ ኤክስተርናላይዝ ከመናደርግ ወደ ውጪ ከመናመለከት ለምን ነው ጄነሬተር ማይገዛው አንድ ጄነሬተር 1 ሚሊዮን ብር ያወጣል ብለን እናስብ 10 ጄነሬተር ለመግዛት 10 ሚሊዮን ብር ነው ይሄ 10 ሚሊዮን ብር ለ40 ሺህ ተጠቃሚ ብናካፍለው 250 ብር ወይም ደግሞ በወር 20 ብር ሂሳብ ነው የሚመጣው በአንድ አመት ተከፍሎ የሚያልቅ ይሄን እንክፈል በየቃል እየገባው አይደለም ይቅርታ አርግልኝ ወገኔ ነገር ግን ውሃ ከመቋረጥብኝ ይቺን በወር 20 ብር ለአንድ አመት ከፍዬ ጄነሬተር ስታንድ ባይ ኖሮት ውሃ አገልግሎቱ ቀጣይነት ያለው ውሃን የማደል ተግባራቸውን ቢወጡ ማንኛውም አንድናት የቀን ስራ ሰርታ እምትል እቤቷ በየለቱ ውሃ ማግኘት ምትችል ከሆነ 20 ብር በወር ከፍላ በአንድ አመት ብታጠናቀቅ አንድም ይቃወም ሰው አለ በየዚህ ውስጥ አላስብም ወደፊት ባህር ዳር መሳቂያ መሆን የለብንም ከዚህ በፊት እንደውም ምንም ይባል ነገር አለ ያገሪቱ መሪ ባህር ዳር መተው ሲጠይቁ ምንድነው ችግራችሁ ሲባል ይውሃ ተባለ አይ አፋር ይመጣላችኋል ብለዋሉ ይባላል እንግዲህ ችግሩ የተባለው ምንድነው ውሃውን በበቂ ሁኔታ አጣርተን ለህዝብ ለማሰራጨት የቴክኖሎጂ ችግር አለብን ነው ጥያቄው የነበረ ግን መሪው የተገነዘቡት ውሃ እዚህ ተኝቶ ለምን ጠይቀኛል ዝም ብለ አጠጣው አይነት መልስ ነው የሰጠው እኔ በመልሱም ባላምንበትም አባይና ጣና እዚህ ተቀምጠው በተነጠረ ውሃ መኪና ምናጥብ ከሆነ
በተነጠረ ውሃ ብሎኬት ምንሰራ ከሆነ በተነጠረ ውሃ ህንጻ ምናጠጣ ከሆነ በጣም ከስረናል እየከሰርነው ያለ ምክንያቱም ብዙ ከተሞች እኮ ውሃ የላቸው አማራጭ ስለሌላቸው ነው ያንን የሚጠቀሙ እኛ ግን አማራጭ አለን ለምን እንደው ፕሮጀክት አድርገን አባይና ጣናን ለየክፍለ ከተማው እንዲገባ ለምን አናደርገውም አሁን ከምንሰራቸው የልማት ስራዎች እኮ የበለጠ አይደለም ከአባይ ውሃ መሳብ ከጣና ውሃ መሳብ የሰርቪስ አገልግሎቱን ትንሽ እንዲከፍል አርጎ በየቦኖ ህንጻ የሚሰሩም እዚያ እንዲጠቀሙ መኪናም ያጡም እዚያ እንዲጠቀሙ ልብስ የሚታጠበውም እዚያ እንዲጠቀም አትክልት የሚጠጣውም እዚያ እንዲጠቀም ለማድረግ በሃይ ሌቭል ባለሙያዎች ፕሮጀክት ይደረግ ቁፋሮ እንኳን ሄድም ከአባይ ነው ምንስብ ከጣና ላይ የሚወሰደው ውሃ ለአትክልትና እንዲሁም ለብሎኬት መምራቻ እንዲውል ለማድረግ የታሰቡ ነገሮች እንዳሉ ስራውም የተጀመረ መሆን ኢንፎርሜሽን እንዲኖራችሁ ነው ምናልባት ውሃ እዚ ጣና አለ እዚ አባይ አለ እንዴት ውሃ እንቸገራለን ብሎ ብዙ ጊዜ ሰው ያነሳል ቴክኖሎጂው በዚህ የደረሰ ቢሆንና የጣናን ውሃ ቀጥተ ወደ መጠጥ ውሃ መቀየር ብንችል ችግር አልነበረም ሌሎች ሀገሮች እኮ የተጠቀሙትን ውሃ መልሰው ለመጠጥ ውሃ እኮ ያረጋሉ የተጠቀሙትን ውሃ ማለት ይሄ ቴክኖሎጂ በጣም ባደገበት አካባቢ አሁን እኛ ባለን ቴክኖሎጂ ደግሞ ምናልባት የጣናና የአባይን ውሃ ወስዶ ወደ መጠጥ ውሃ ለመጠቀም ሳይሆን ችግሩ አሁን ከርሰ ምድር ላይ ያሉ ውሃዎች አይደለም ያቅም ችግር አይደለም ይገጠማል ይውሃ አቅሙ አለ ነገር ግን እነዚህን ውሃዎችን በአግባቡ ወደ ህብረተሰቡ እንዲደርሱ የማድረግና የመጠጥ ውሃና ለተለያዩ አገልግሎቶች የሚውለውን ውሃ አለመለየት ችግሩ ነው ከዚያ ውጪ ትላልቅ ተቋማት ቅድም እንዳልነው በየራሳቸው ውሃ ወፍረው የሚጠቀሙበት ስራ ሳናበጅ ዝም ብለን ረጅም ጊዜ መቆየታችን ነው አሁን እኮ ችግሩ ሲያጋጥም እኮ ነው ምንድን ነው ብለን ቆም ብለን ኦኬ ባህር ዳር ዩኒቨርሲቲ የራሱ ውሃ የለውም ወይ የሚለው ነገር እኮ የመጣው አሁን ነው ቦርዱም ቁጭ ብሎ ሲገመግም ብሎኬት መምራቻዎች በመጠጥ ውሃ ላይ ናቸው ወይ የሚለው ነገር እኮ የመጣው አሁን ነው ለግሪነሪዎች የሚጠጡ ውሃ የመጠጥ ውሃ ነው ወይ የትኛው ነው የሚለው ነገር እኮ መምጣት የጀመረው አሁን ነው ቢያንስ ያለውን ውሃ እንኳን በአግባቡ ለመጠቀም መጀመሪያውኑ በእኛ በኩል የነበረው ክፍተት በደንብ ወስደን ተቋሙም ከህብረተሰቡ ጋር ተባብሮ ማስራትን ስራ መልመድ አለበት የሚለው ነው አሁን ከተነሳው ወይም ከቀረበው ሪፖርት አንጻር በተለይም የውሃ ተደራሽነት ፍትሃዊነት ከውሃ ጥራት አንጻር ችግሮች እንዳሉ በስፋት ቀርበዋል የውሃ ተደራሽነት ብዙ ጊዜ የሚቀርበው ወይም የሚነሳው ከኔ በፊት የተናገሩት ሰዎች አስተያየት ሰጡበት ቢሆንም እኔም ተጨማሪ መስጠት ፈልጋለሁኝ በመብራት ኃይል ነው እየተማኘ ያለ መብራት ኃይልና አንደኛ እንዲህ አይነት መድረኮች ሲኖሩ በተለይም የሚመለከታቸው ባለድርሻ አካሎች ቢገኙ ጥሩ ነው ባህር ዳር ዩኒቨርሲቲ መገኘት ነበረበት መብራት ኃይልም መገኘት ነበረበት የሚመለከታቸው ባለድርሻ አካሎች ሁሉ መገኘት ነበረባቸው ነው ህዝቡ የሚያነሳቸውን ጥያቄዎች በውሃ አገልግሎት ከመተላለፍላቸው ይልቅ በቀጥታ በራሳቸው ቢያዳምጡት ቶሎ አክሽን ለመውሰድ ወይም በእነሱ ላይ የቀረበውን ችግር ቶሎ ለመቅረፍ እድል ይሰጣቸዋል የሚል ሐሳብ አለኝ ስለዚህ መብራት ኃይልን በየጊዜው ከመናነሳ ቁጭ ብለን ከመብራት ኃይል ጋራ ተመካክረን አቅደን መስራት ይቻል ነበር ሁሌ መብራት ላይ ትገኛ ለምን እንሆናለን የሚለው ቀጣይ መጣሰብ ያለበት ነው ይመስለኝ በጣም ትክክል ነው እኛ ማንስተን ገምግመን እናውቃለን ለምን ነው ጄኔሬተር ማይኖራቸው እነዚህ ውሃ ምንጮች የሚለው ተደጋጋሚ ምናናሳቸው ናቸው እርግጥ አሁን ባህር ዳር ላይ እየተሰራ ያለው መብራት ይሄ መልሶ መልማት የሚባለው በአንደኛው አካባቢ ቢጠፋ በሌላኛው የሚያገኝበት ሁኔታ እየተፈጠረ ነው አሁን ቻይና ኮንትራክቱን ወስዶ እየሰራ ያለው እሱ አንዱ ሊፈታ ይችል ይሆናል ከዚህ ውጪ ግን አቅም እየፈጠረ ሲሄድ ህብረተሰቡንም ቢሆን አስተባብሮ የራሱ ጄኔሬተር እንዲኖር ማድረጉ ደግሞ በጣም ሌላኛው የተሻለ አማራጭ ነው ይህ ስራ ቀጣይ እቅድ ተይዞ ቢያንስ በአንድ አመት ሁለትም ሶስትም ውሃ ምንጮችን ጄኔሬተር ባለቤት ማድረግ ስራ ቢሰራ የተሻለ ይሆናል የሚለውን ነገር መውሰድ ጥሩ ነው ባህር ዳር ጣናንና አባይን ይዘን የውሃ ችግር እንዴት እንቸገራለን ይዳቀል የሚገባው ቦታ ታሽጎ የተቀመጠ ስላለ እባካችሁ ከዚህ ብታዳቅሉ የጥረቱ ትንሽ የተሻሻለ ይሆናል የውሃ ችግር አለ እነዚህ የውሃ ችግሮች ደግሞ እንዴት ነው የሚፈቱት የሚለውን አሁን ለምሳሌ በአየር ጤና ጉዳይ በሚገባ
ላይታቸው ለስከክል ድረስ እናቶ ዲያቆን ሞላ ድረስ ሄደው ያንንም ሁሉ በፍጥነት ገባን ተኑ ግን አሁን ያው ችግር አለ ያ ችግር እንዴት ነው የሚሆነው የሚለው ነገር ደግሞ በሚገባ ለሁሉም ነገር አባይ ማዳ ያለው ነገር ለከተማም ጭምር ስለሚበቃ ነው ይሄን ማዋራው ያዋ ትኩረት ሰጥቶት ከንቲባው የበለጠ ክትትል አቁጥጥር ቢያደርግበትና እነዚህ የተዘጉ ሀዋጅ ተከፍተው ለህብረተሰቡ አገልግሎት ቢውሉ በተለይም ፍትሃዊነት ከፍትሃዊ ተጠቃሚነት እናቱ የሞተችበትና እናቱ ገበያ ሄደችበት እኩል አለቀሰ ይባላል። አሁንኛ እየተናገርን ያለን ውሃ አልፎ አልፎ ሄደብን አንድ ቀንም አይጓደልብን ትክክል ነው። ውሃ ህይወት ነው። ውሃ ከሌለ ህይወት ሊቀጥል አይችልም። በአጠቃላይ የግልም ሆነ ያካባቢያችን ንጽህና የምንጠብቅበት ምግባችን የምናዘጋጅበት በውሃ ነው። ውሃ ከሌለ ሁሉም ነገር ይቋረጣል። የጤንነት ሁኔታም ይጓደላል። ብዙዎቻችሁ ገልጻችሁታል። ነገር ግን ውሃ ምንም አይነት ያልደረሳቸው የህብረተሰብ ክፍሎች አሉ። የውሃ ተደራሽነቱ ከፍትሃዊነት አንጻር ስናይ በተለይም 9ኙ የገጠር ቀበሌ 3ቱ ሳተላይት እንዲሁም አሁን በቅርብ ታዳጊ ከተማ ተብላ 7 አሚት ከዙሪያ ወረዳ የመጣች በጭሳባይ ተጨማሪ አንድ የገጠር ቀበሌ 9 የነበረው የገጠር ቀበሌ ወደ 10 የሄደበትና ወደ 14 ከ12 ወደ 14 ያደገበት ሁኔታ ነው ያለ። እነዚህ ሁሉ የንጹህ ውሃ መጠጥ ያስፈልጋቸዋል። የውሃ ችግር ይኖራል አይኖርም አይባልም። ከዛሬ ቀበሌ 14 አገኘ ሚቀጥለው ደግሞ ቀበሌ 16 አቁሞ ለዚህ ሻው ሸፍት እንዲደረግ መደረግ። ወደፊት ግን ምን ይደረግ ነው? የውሃ ልማት ገንዘብ እንደሌለው እናውቃለን። ከተማ አስተዳደሩም ባጀት እጥረት ሊኖረው ይችላል አሁንም ይታወቃል። ክልሉ መንግስትን ማድረግ አለበት ነው ስፖንሰሮችን ፈልጎ ከውጭ በርዳታ የባህር ዳር ከተማ ላይ ውሃ መሻሻልና ውሃ እጥረትን መቅረፍ ያለበት በክልል ደረጃና ከተማ አስተዳደሩ ቦርዱ ማብሮተ እንተ ሆነው እነዚያ ነገሮች በስፖንሰር መጥቶ ታልተሻሻለ በባህር ዳር ከተማ ውሃ ልማትና በከተማ አስተዳደሩ ላይ የውሃው እንትን ይቀርፋል ማለት አይቻልም። አደረጃጀቱ ጋርና አጠቃላይ አሰራሩ ጋር የተነሱ ነገሮች በየጊዜው ያው አደረጃጀቶች ባንድ ቦታ ላይ ቆመው ዝም ብሎ የሚኖሩ አይደለም። በስራው ስንገባ የሚያጋጥሙ ነገሮችን ይያየ ይሄንን የማሻሻል ስልጣኑ የተሰጠው የክልሉ ውሃና ማዕድን ኢነርጂ ቢሮ ለምሳሌ ባለፈው 2009 መጨረሻ አካባቢ 2010 መጀመሪያ አካባቢ ማሻሻል አድርጓል። ባለፈው ከነበረው በተሻለ መንገድ አሁን ጥያቄዎች እየተነሱ ያሉ በየክፍለ ከተሞችም አሁን በጽሁፉም እየደረሰው ማየው አንዳንድ ክፍለ ከተሞች በቂ የሆነ አገልግሎት ያገኘን አይደለም። በሰው ኃይልም በተቋም አደረጃጀትም ምናልባት ክርንጫፎችን የመክፈት ኃላፊነት የውሃ አገልግሎቱ ነው። አሁን ያሉት አራቱ በቂ አይደለም ተብሎ ከተገመገመ በቦርዱ ተወስኖ ችግሩም የሆነው ያ ተቋም ሲከፈት የሚያስፈልገው የሰው ኃይል የሚያስፈልገው ግባት አቅም ይጠይቃል ወን በስተቀር የነዚህ ክፍለ ከተሞች ጥያቄ ትክክለኛ ጥያቄ ነው ብየን መስለው በላይ ዘለቀለ የለም አሁን ራሱን ይቻላ ውሃ አገልግሎት በተመሳሳይ መንገድ ጣና ላይ የለም። ጣና ከፋሲሎ ጋር ነው በላይ ዘለቀ ከግማሹ ከግንቦታ ያግማሹ ከሹማቦጋ ይመስለኛል ግሻባይ ጋር። ስለዚህ እንደዚህ አይነት ችግሮችን የማፍታት ትክክል ነው አደረጃጀቶች ለማየት ይኖርብናል ሚለው ነው። ያጋጠሙ ችግሮች የመጠጥ ውሃ የባህር ዳር የመጠጥ ውሃ ፕሮጀክት በመዘግየቱ ምክንያት በከፍተኛ ደረጃ የውሃ አቅርቦትና ፍላጎት እዛው ነው። የዛሬ ስንት ዓመት የተሰራው ባለበት አሁን ህብረተሰቡ እያደገ በመጣበትና ኢንቨስትመንት እያደገ በመጣበት እንዴት ነው ውሃ አቅርቦት ልንመጣ ምን ይችላል? ይሄ ማለት በሃውስኮርት ተቋራጭነት በዲዛይንና ቁጥጥር አማካሪነት በውሃ መስኖ ኢነርጂ ልማት ቢሮ ባለቤትነት እየተሰራ ያለው ለከሶስት ዓመት በላይ በመዘግየቱ ምክንያት ከፍተኛ ችግር አጋጥሞናል። ይሄም በተደጋጋሚ በየሳምንቱ ውይይት ብናደርግም ተፈጻሚነት ባለመድረጋቸው አሁን ከፍተኛ ችግር ነው። ይሄ ብቻ አይደለም በሶስቱ ምንጮች ያሉትንም የተገጠሙትን ፓምፖች ወስዶ የገጠሟቸውም የጥራት ችግር በመኖራቸው እነዚያንም በሙሉ በመቆማቸው ውሃ ለጥቅሉ ሊቆም የነበረውን ጽፈት ቤቱ ሶስት ፓምፖች እንደምን ብሎ ተራሩጠን የገጠምንበት ሁኔታ አለ። ይሄ ብቻ አይደለም እርሰ መስተዳድሩ የባህር ዳር ውሃ ልዩ ትኩረት መሰጠት መቻል አለበት በሚል ኦርደር ተደርጎ ነበር ግን
እስካሁን አንድም የለ። ውሃ የጎሻል እስካሁን ካቅማችን በላይ ነው። ክረምት እየመጣ ነው እንዴት እንደምንሆን እንጃ። አሁንም ውጭ የሚገቡ ቀዎች በመበላሸታቸው ምክንያት ዝም ብለው ቆመው አሁን ይገባሉ በሚባል አሁን ፕሮጀክቱ ቆሞ ያለበት ሁኔታ አለ። ለምሳሌ ቀደም 220 ሊትር ፐር ሰከንድ ምናገኝበትን 60 ላይ ብቻ ቆመን የሄርንበትን ያልናችሁ ነው። አውስኮድ 3 አመቱ ነው ነው የተባለ። እኔ በእውነት አውስኮድ የመንግስት ነው የህዝብ ነው ብዙ ስራዎችን እንደሚሰራ እናውቃለን። ለአውስኮድ የተሰጠበት ምክንያት አለው ከብክነት ከዘረፋ እንዲወጣ ከሚል ታሳቢ ተደርጎ ነው። አውስኮድ በዛሬው ቀን አብሮ ተገንቶ በየጊዜው እኔ በከተማ ምክር ቤትም ሁሌም የሚነሳ ነው። ምንድነው ምክንያቱ? የከተማ አስተዳደሩም ቦርዱ ራሱ የጽፈት ቤቱም አውስኮድ የሚመለከተውን አመራር ያዝ አድርጎ ቁጭ ብሎ መክሮ ችግሩን በጋራ ፈቶ እኔ ባጭር ጊዜ ይሄ ነገር ተግባራዊ የሚሆንበት መንገድ ሊፈጠር ይገባል። በየጊዜው ይነሳል መልሱ ተመሳሳይ አውስኮድ አውስኮድ እስከ መቼ ነው ይሄን እየጠራነ ምን ቆየው? አውስኮድ መታረም አለበት ማይችል ከሆነ ደግሞ ለሚችል መሰጠት አለበት የሚለውን እኔም የምጋራው ይሆናል። ላይ አሁን ውሎች ላይ ቦርዱ ምን ይሰራል? ውሎች በተገቢው መንገድ እንዲሄዱ አክሽን ፕላን አዘጋጅቶ እኮ የማይፈጽም ከሆነ ውሃይሹድ አውስኮድ ለምን እንሄዳለን? መስራት ካልቻለ ሌሎች ቆፋሪ ድርጅቶች ጋር እኮ አግሪመንት መውሰድ ይቻላል። በየቦታው ነው ያው ስኮድ የሚነሳው አጉድጓድ ቆፋራ ድርጅት። ለምንድን ነው ይሄ ጫና ካለበት ውሉን ለሱ ለምን እንሰጥበት? ለምንድን ነው ምክንያቱ ካልሰራው? ስለዚህ ይሄንን አሁን ከገቢ ጋራ ከኢኮኖሚ አስተሳሰብ ጋር ሄደን ካልሰራ ነው ዝም ብሎ ፖለቲካሊ አጉድጓድ ቆፋሩን ሳፖርት እናድርግ የሚል ከሆነ ስራዎቹ እየተወዘፉ ውሃ በበቂ ሁኔታ ልናገኝ ስለማንችል ውሎች በተገቢው መንገድ እንዲሄዱ ቦርዱ ቢከታተል ጥሩ ነው የሚል ነገር አለ። ክትትልና እንትን ደግሞ ከሪፖርት ላይ ነው ባለፈው ምናልባት አቶ ምትኩን አላገኘንም ውሃ ስራዎች ጋር ሄደን ነበርነ የውሸት እንትን የሚቀርቡ ነገሮች አሉ። ሪፖርቶች ትክክለኛውን አይተህ እውነተኛውን አይተህ ለህብረተሰብ ማስቀመጥ ሲገባ ዝም ብሎ የሌለውን ነገር ተቀምጦ ትክክለኛ ነው እየተባለ የሚሄድበት የሚታለፍበት ነገር ህብረተሰቡ እያወቀው ህብረተሰቡ በግልጽ የተቀመጠበት ነገር እያለ እነዚያ ነገሮች አለማየት፣ እነዚህ ነገሮች ለወደፊት እንዲያው ተስተካክለው ቢሄዱ ጥሩ ነው የሚል እንትና ያለኝ። ከውሃና ፍሳሽ ከሚመለከታቸው ኃላፊዎች ጋር ቁጭ ተብሎ በእርግጥ ይሄ ሪፖርት አውስኮድን ይወክላል ወይ በትክክል ያልፈጸምነው ነገር ካለ አውስኮድም እንደተባለው የሚያስተካክልበት መንገድ መፈለግ አለበት። ነገር ግን ያ አይደለም እውነታው ይሄ ነው የሚል ነው። ከዚህ ጋር ጎን ለጎን በትብብርም የሚሰሩ ስራዎችን ለመጥቀስ ብዙም እንትን አልተባለም። ወደ ሞይንኮ የሞይንኮን ዌል የፀሐይ ቀለምን የጨረጨራን የአግሮስቶንን እነኚህ ስራዎችን በአውስኮድ የተሰሩ ናቸው። ፓምፑን ኢቭን ፓምፕ እስከ ማዋስም ተደርሶ ስለዚህ ብዙ ጊዜ የከተማ መድረኮች ሲፈጠሩ አስፈጻሚ አካላት በወቅቱ አይኖርም ብለው ወላሰቡት አካል ችግሮችን የማሻገር አዝማሚያ ይታያል። የባህር ዳር ከተማ አመራሮችና ኗሪዎች ካማራዋ ስራዎች ድርጅት አውስኮድ የተሰጠው ምላሽ እውነታነት የጎደለ ነው ሲሉም በመድረኩ ላይ ሞግተዋል። ምክንያታቸውም ለከተማው ንጹህ መጠጥዋ ችግር የተገጠሙት የውሃ መክፈያ አቃዎች ጥራት የጎደላቸው ነው ሲሉም ተናግረዋል። አሁን እየተሰጡ ያሉ ማስተባበያዎችም ችግሩን ተረድቶ የመፍትሄ አካል ካለመሆን የመነጨ ነው ሲሉን ኗሪዎች በጥብቅ አሳስቧል። አልወስደውም አንገመግመውም የሚል ድምዳሜ አልያዝኩኝም። ነገር ግን በአሁኑ ሰዓት ባለን መረጃ የኛ ኤሌክትሮሜካኒካል ክፍል ያስተላለፈልን መረጃ ይሄ ነው። በእርግጥ ይሄ መረጃ ምናልባት አሁን የሚቋቋሙት ፎረሞች መስክ ላይ ሄደው አይተውት ከሚያመጡት ፊድባክ ጋር ማመዛዘን ይጠይቃል። ነገር ግን እኔ ያልኩ ያለሁት የደረሰን መረጃ 6 ፓምፕ አረቄ ላይ 3 ፓምፕ ሎሚ ላይ ሰርተን ጨርሰናል አጠናቀናል። ምንም ስራ የለንም አንዲት ፓምፕ ነች የምትቀረው ነው። ከዚህ ውስጥ የገባናቸውን ውለታዎች በማጠናቀቅ ረገድ ለከተማ አስተዳደሩ የመጠጧና ፍሳሹን በማጠናቀቅ ረገድ የቀረበልን ሪፖርት ምንድነው? ርክክብ ሊፈጸምልን አልቻለም። አጠናቀን ጨርሰን ርክክብ ሊፈጸምልን አልቻለም ነው። ይሄም አይ ስላልጨረሳችሁት ነው ይሄንን ጉዳይ ስላልጨረሳችሁት ነው ያልተረከብናችሁ የሚልም ኢሹ ካለ ከተማ አስተዳደሩ የመጠጧና የውሃና ፍሳሽ አገልግሎት ጽፈት ቤቱ ነፍሳም ስላሉ በየጊዜው ከኤሌክትሮሜካኒካል ሰዎች ጋርም ስለሚገናኙ መረጃውን ይዘን የምናየው ይሆናል። ለምንድን ነው አቅም ነው የሸፋፈነው? ሰሞኑን ሩጫ ተደረገ፣
እና ሶስት ፓምፖችም የኛ እየሰሩ ነው ያለችው ሌላ ከዋ ቢሮ ተገኝቶ አውስ ኮድ ያቀረባችሁት በሙሉ ፓምፕ ተቃጥሎ ይታለና ነው ለምን ነው እንደሸጋሸገው ህዝብ አንተም ፊት እኮ ነው ያቀረብነው ዘላለም ከሆነ ዘላለም ነው መባረር ያለበት እንጂ የብረተሰቡን እንትም እናደርገው ጥሩ አይደለም ጭቃና ጨፈቃውን ለምን ነው ማንሰራው አሁን ትናንትና ማታ ነው ተረከቡን አሉ ትናንትና ማታም የመጣው ይበት ውስጥ የመጣው ጥገና ተካሄደለት እንደገና አዲስ ነው ተብሎ እንዴት ነው እንደረከበው እንዴት ነው ሳናይ ሁለት ቀን ሶስት ቀን ሳይሰራ ፍጥፍ ያርከከው ምንድነው አሁን የመጡት ውሃ ፓምፖችም ያመጣናቸው ጉዳዮች ናቸውና ኤሌክትሮሜካኒካል ችግር አለባቸው ሁሉን እኮ እኛ እናውቀው ለምንድን ነው ውሃ አገልግሎቱ ሁሉን የማያውቀው አሃ ሁሉን አምጡና በሁሉ መሰረት ለምንድን ማንደረከው ለምንድነው ግልጽ የማይሆነው ስለዚህ እኔ የተነሱት ከህብረተሰቡ ወስደን እናስተካክላቸዋለን ግን ያገልግሎት አሰጣጡን እኛ አንፈራጠን አይደለም ይሄው ሰተናቸዋል ካባችን በላይ የሆኑትን የሚሰሩልን ተቋሞችም ሰተናል ክብርት ምክትል አፈ ጉባኤ የጠቀሰቱ ነገር የህብረተሰቡ ጥያቄ ስላለ ምክር ቤቱ የህብረተሰቡን ጥያቄ ይዞ ይገመግማል ገምግም ነው የተጠቅነው ጉዳይ ሌላ ጉዳይ ነው እኛም ነገሩን ለባህር ዳር ህብረተሰብ ነው የብራር ዳር ህብረተሰብ ነው እንደውም ባጭር ጊዜ ባለቤት ሰጥቶ ምክር ቤቱ ውሳኔ እንዲሰጥልን እንፈልጋለን ቀደም እንዳያያችሁ ኦልሞስት 19 የውሃ ምንጮች ናቸው ባህር ዳር ከተማ ላይ በአሁኑ ወቅት አገልግሎት እየሰጡ ያሉት ሶስቱ ምንጮች ናቸው ትልልቅ ምንጮች ናቸው ሌሎቹ 16 ደግሞ ጥልጉልጓዶች ናቸው ሶስቱ ምንጮች ላይ አሁን በተገቢ መልኩ እየተጠቀምንባቸው ያሉት ምናልባት አረቄና ሎሚ ናቸው ጥቁር ውሃ የምንለው ምንጭ ላይ የሲቪል ግንባታው በአውስ ኮድ ተገንብቷል ነገር ግን የኤሌክትሮሜካኒካል ስራው ባለማለቁና ባለመሰራቱ የተገጠመው አንድ ፓምፕ 70 ሊትር በሰከንድ ነው የሚሰጠው ቅድም ወንድሜ እንትኑን አልተከሰም እንጂ ዲስቻርጁ 70 ሊትር በሰከንድ ማለት ለ70 ሺህ ህዝብ አገልግሎት የሚሰጥ ፓምፕ ነው በጣም ትልቅ ፓምፕ ነው ያ ጠላቂ ፓምፕ መጋቢት ላይ ነው የተቃጠለ በመቃጠሉ ምክንያት 70 ሺህ ሊትር ማለት ነው 70 ሊትር በሰከንድ ማቅረብ የነበረብን ውሃ ያቀርባል አይደል በእኛ ባለሙያዎች ጥረት አሮጌ ፓምፖችን ሁለት ፓምፖችን ብቻ በመግጠም ቀደም እንዳያችሁት 45 ሊትር በሰከንድ ያመረተ ነው ከጥቁር ውሃ ጥቁር ውሃ ግን መስጠት የሚችለው 220 ሊትር በሰከንድ ውሃ አለ ያ በሙሉ ገደል እየገባ ትርፉዋ ማለት ምናልባት እዚህ ያላችሁ ሰዎች የተወሰናችሁንም ወስደን እናሳያችኋል ትርፉ ውሃ ያሳዝናችኋል የሚገባው ማለት ስለዚህ የጥቁር ውሃ ፕሮጀክት ለምንድን ነው ውጤታማ ያልሆነው አሰሪው ውሃ ቢሮ ነው ሰሪው ደግሞ አውስኮር ነው ኮንትራክት ተሰጥቷል ፓምፓውስም አልተሰራም የውሃ መስመሮችም ይዘረጉ ነበሩ እነዛ ሁሉ አልተሰሩ ስለዚህ የሚጮኸው ነገር ለባለፉት 3 አመትና 4 አመት የተጮኸው ነገር ነው አሁንም እየተጮኸ ነው የሚሰማ አካል ግን አላገኘም ስለዚህ ብረተሰቡም ይሄንን መረዳት ስላለበት ነው 220 ሊትር ውሃ ቢመጣ እነዚህ 18 ጉድጓዶች ራሱ አያስፈልጉም አረቄ ሎሚና ጥቁር ውሃ ላይ ያለው ውሃ ሙሉ ለሙሉ አሟጣ ብናመጣ ሎሚ ላይም ትርፉ አለ አረቄ ላይም ትርፉ አለ እነዚህ ሙሉ ለሙሉ ኤሌክትሮሜካኒካል ስራ ተሰርቶ ቢመጣ የባህር ዳር ውሃ በቂ ውሃ ማቅረብ ከሶስቱ ምንጮች ብቻ ይቻላል ያ ባለመሆኑ ግን በየጊዜው ጉድጓድ እየቆፈሩ ነው ያለው የተከበራችሁ ተመልካቾቻችን ከኛ ጋር ስለነበራችሁ ቆይታ ከልብ እናመሰግናለን የዛሬው ዝግጅታችን በዚህ ተጠናቋል ሳምንት ግን በሌሎች መሰናዶ በተለይ ደግሞ በከተማው የንጹህ መጠጥ ውሃ ችግር አሁንም አሳሳቢ እንደሆነ ከዚህ ዝግጅት መረዳት ችለናል ነገር ግን ማድረግ የምንፈልገው ሁሉም ባለድርሻ አካላት በአንድ ጠረጴዛ ተሰባስበው ለባህር ዳር ከተማ የንጹህ መጠጥ ውሃ ችግር ምን መደረግ እንዳለበትና ኃላፊነቱን ሁሉም እንዲወስድ እኛም የበኩላችን ጥረት እንደምንወጣና ቀጣይ መሰናዶም ውይይት እንደሚኖረን ከወዲሁ ማሳሰብ እንወዳለን። የዛሬው መሰናዷችን በዚህ ተጠናቋል። ሳምንት እስከምንገናኝ እስከ ሳምንት ቸር እንሰንብት።